ሰላም ሰላም፣ ጤና ይስጥልኝ የቻናል ተከታታዮች። ዘላለም ነኝ ከዞላ ኤጁኬሽን። ዛሬ ደግሞ በሪፈረንስ ቪዲዮ መጥተናል። ሪፈረንስ እንዴት ነው የምናስገባው? ሳይቴሽን ማለት ነው። ሰው ሳይቴሽን በቀላሉ አውቶማቲካሊ በእጃችን ጽፈን ምናምን ሳይሆን ቀጥታ በማይክሮሶፍት ወርድ አውቶማቲክ አድርገን እንዴት እንሰራለን የሚለውን እናያለን ማለት ነው። ስለዚህ ወርድ እንከፍታለን። ወርድ ልክፈትና ዋሪቨር ቨርዥን ቢሆን ችግር የለውም። ሶ የሁለቱን እናያለን ማለት ነው። አንደኛው የኮምፒውተር ሳይንስ አለ፣ ሌላው ደግሞ የሶሻል አለ። ሶ ኤፒኤ እና አይትሪፕል ኢ እንለዋለን። ሶ ኤፒኤ የሲክስ ዲቪዥን ነው ብዙ ጊዜ የምንጠቀመው ለሶሻል ሳይንስ ሲሆን ማለት ነው። ኖርማሊ የግል ዩኒቨርሲቲዎች፣ የግል ኮሌጆች ሲሆን ለሁለቱም ለኮምፒውተር ሳይንስም ለሶሻል ሳይንስም የሚጠቀሙት ራሱን ኤፒኤ ነው። ግን ኖርማሊ መንግስት ላይ ደግሞ ስንሄድ ደግሞ ብዙ ጊዜ ኮምፒውተር ሳይንሶች ይሄ ቴክኖሎጂ ነክ ነገሮች ብዙ ጊዜ የሚጠቀሙት አይትሪፕል ኢ የሚባለውን ነው። ስለዚህ ሁለቱንም ለማየት እንሞክራለን። ሰው ወርዳችን እንከፍታለን። ዋሪቨር ጽሁፍ ይኖረናል። ዝም ብለን አሁን ሳምፕል እንዲና ከዛ ደግሞ ከሆነ ፔፐር ላይ የሆነች ነገር ወስጄ ከዛ እንዴት ሳይት አደርጋለሁ የሚለው እናያለን ማለት ነው። ሶ እዚህ ጋር ጽሁፍ አለኝ። ከሰም ቦታ ከሆነ ቦታ ነው የወሰድኩት። ሶ ከሆነ ቦታ ከወሰድኩት ምን ማድረግ አለብኝ? እዚህ ጋር ከየት እንዳመጣሁት ሳይቴሽኑ መቀመጥ አለበት ማለት ነው። ስለዚህ የት ሄዳለሁ? ማይክሮሶፍት ወርድ ላይ ሪፈረንስ የምትላለች እዚህ ጋር ከላይ እንደምታዩት ሆም ኢንሰርት ምናምን ከሚለው ላይ ሪፈረንስ የምትላለች ሪፈረንሷን ክሊክ አረጋታለሁ። ሶ ክሊክ ካረኳት በኋላ እዚህ ጋር እንደምታዩት ስታይል የምትለዋ ላይ ያስመርጠኛል ማለት ነው። ሶ ስታይል የምትለዋ ላይ ድሮፕ ዳውን አሯ ላይ ልንካና እዚህ ጋር እንደምታዩት የመጀመሪያው ኤፒኤ ሲክስ ኢዲሽን ይላል። ሶ ዲስ ዋን ኤፒኤ ሲክስ ኢዲሽን የሚለው የሶሻል ሳይንሶቹ ማለት ነው። ስድስተኛ ኢዲሽን ነው። ብዙ ጊዜ እንትኑ ይሰጧችኋል የትኛው ኢዲሽን እንደሆነ ኖርማል የሚሰጧችሁ ጋይድላይን ላይ ስላለ በሱ ቼክ ማድረግ ትችላላችሁ። ስለዚህ ኤፒኤ ሲክስ ኢዲሽን ይላል። ዲስ ዋን ኢዝ ፎር ሶሻል ሳይንስ ኤንድ አትሪፕል ኢ እዚህ ጋር የሚለው 2006 ይሄኛው ደግሞ ፎር ኮምፒውተር ሳይንስ ኤንድ ቴክኖሎጂ ስቱደንትስ ነው ብዙ ጊዜ ማለት ነው። ሶ ሌላ የምትባሉ ከሆነ ከነዚህ መካከል መምረጥ ትችላላችሁ። ከዛ ደግሞ ሪፈረንስ ወይ ደግሞ ሳይቴሽን በማይክሮሶፍት ወርድ ብቻ ሳይሆን ሌሎችም አፕሊኬሽኖች አሉ። ወደፊት ታይሙን ካገኘሁ ሌሎቹን አፕሊኬሽኖችም ለማሳየት ተሞክራለሁ ማለት ነው። ሶ ዛሬ ማይክሮሶፍት ወርዱን በአይትሪፕል ኢ ለቴክኖሎጂ ስቱደንትስ እና ኤፒኤ ለሶሻል ስቱደንትስ እናያለማ። ሶ ከኤፒኤ እንጀምር። ኤፒኤ ካልኩት በኋላ ከዛ በኋላ ይቺናት ከሆነ ቦታ የወሰድኳት በራሴም አይዲያው ልጽፎ ይችላል ወይ ደግሞ ሙሉ ለሙሉ ማምጣት ይችላል። ያው 20/80 ስለሆነ ህጉ 20 ከሆነ ቦታ ማምጣት ስለምችል ማለት ነው። 20% ከፔፐሬ ላይ ፕላጃሪዝም ማለት ነው። ሰው ምን አደርጋለሁ? እዚች ጋር መጨረሻ ቦታ ጋር ሄድና ከወሰድኳት ላይ ኢንሰርት ሳይቴሽን ላይ ሄዳለሁ። ሰው ኢንሰርት ሳይቴሽን ላይ አድ ኒው ሶርስ ምትላለች። ኢንሰርት ሳይቴሽን ድሮፕ ዳውን አሮን ነካተና አድ ኒው ሶርስ። አድ ኒው ሶርስ ካልኩ በኋላ ብዙ ጊዜ የምንወስደው ከጆርናል ላይ ነው። ለምሳሌ ስለ ታይትላችን ስናወራ ባክግራውንድ ኦፍ ስተዲ ላይ ሊትሬቸር ሪቪል ኤክሰትራ ብዙ ከጆርናሎች እናመጣለን። ሶ ጆርናል ከሆነ እዚህ ጋር ድሮፕ ዳውን ብትነኩት የቡክ የሚል አለ፣ ጆርናል አለ፣ ሪፖርት፣ ኮንፈረንስ ብዙ ነገሮች አሉ። ብዙ ጊዜ ግን የምጠቀመው ዌብሳይት ሊሆን ይችላል። እዚህ ጋር እንደምታዩት ዌብሳይት ከሆነ ዌብሳይት እናለዋለን። ወረታችን እንደምታዩት ብዙ ነገሮች አሉ፣ ግን ብዙ ጊዜ ኮመኖቹ ቴሲስ ሊሆን ይችላል። ቴሲስ እዚህ ጋር ሊስቱ የለም፣ በጆርናል መጠቀም እንችላለን። እሱ ችግር የለም። ከዛ በኋላ ዌብሳይት አለ፣ ከዛ ጆርናል አለ፣ ቡክ አለ፣ ቡክ አለ። ስለዚህ በጆርናል እናርገው። በቡክ የምታደርጉት በምንም ታደርጉት ችግር የለው ማለት። ስለዚህ መጽሐፍ ከሆነ ቡክ ትሉታላችሁ። ከዛ ጆርናል ላርገው ላይ ከዛ አውተር የምትለው ላይ እዚህ ጋር ሁሌ አውተር ላይ ስታስገቡ ኢዲት ማለት አለባችሁ። ኢዲት ትሉና ላስት ኔሙን ታስገባላችሁ። ለምሳሌ ማይ ላስት ኔም ማይ ፈርስት ኔም። ከዛ አድ ልበለው። አድ ካልኩት በኋላ እንደምታዩት ሌላ አውተሮች ካሉ ሁለተኛ ሶስተኛ ካሉ ልክ እንደዚህ እያደረጋችሁ መጨመር ትችላላችሁ ማለት ነው። ሌላ አውተር ቢኖር ለምሳሌ ላስት ኔሙ ከዛ በኋላ ፈርስት ኔሙ አድ ነው የምለው ማለት ነው። እዚህ እያደረኩኝ ሶስትም አምስትም ስድስትም ከሆኑ እንደዚህ ጨምራለሁ። ሪሙቭ ማድረግ ስፈልግ እዚህ ጋር ነክቼ ዲሊት አደርጋለሁ። ሶ አውተሮች ደግሞ ብዙ ጊዜ አይታችሁ ከሆነ ሲጻፍ የሆነ መጽሐፍ ሲጽፉ መጀመሪያ የሚቀመጥ አውተር አለ አይደል? ሶ ለምሳሌ እንደዚህ ባቀያይረው ዳውን ባረገው እንደዚህ ሁሌ መጀመሪያ ላይ የሚጻፍ አውተር መጽሐፍ ይሁን ጆርናል ይሁን ዋሬቨር በሪዝን አላቸው መጀመሪያ የሚሆኑበት ሁለተኛ ሶስተኛ የሚሆኑበት ማለት ነው። ስለዚህ መጀመሪያ ለምሳሌ ዘላለም ከነበረ መጀመሪያ በዘላለም በላይ ከነበረ
መጀመሪያ ነው መሆን ያለበት እንጂ ሁለተኛ ሶስተኛ አላስገባውም ማለት። ስለዚህ ኦርደሩን መጠበቅ ይኖርባችኋል ማለት ነው። ኦርደሩን መጠበቅ አለበት። ይሄኛው ከሌለ ደግሞ ኖርማል ዲሊት ማድረግ ትችላላችሁ፣ አፕ ዳውን ማድረግ ትችላላችሁ እንዳየ ነው። ከዛ ስጨርሱ ኦኬ ትላላችሁ። እዚህ ጋር ይገባል። ኮርፖሬት አውተር ከሆነ የሆነ ኮርፖሬት የጻፈው ነገር ከሆነ ደግሞ እዚህ ጋር ቲክ አድርጋችሁ እዚህ ጋር ኮርፖሬቱ ማስገባት ትችላላችሁ ማለት ነው። ኮርፖሬትም አውተር ስለሚሆን ማለት ነው። ከዛ ታይትሉ የሆነ ታይትል የሆነ ታይትል አስገባሁኝ። ከዛ በኋላ የሆነ ታይትል አስገባሁኝ። ከዛ ጆርናሉ የምን ጆርናል ነው? የሳይኮሎጂ ጆርናል ነው ለበለው ዝም ብዬ እዛ ጋር ታገኙታላችሁ። ጆርናሉ ላይ የምን ጆርናል እንደሆነ ጆርናል ኦፍ ማኔጅመንት ኤንድ ቢዝነስ ይሆናል፣ ጆርናል ኦፍ ፕሮጀክት ማኔጅመንት ይሆናል፣ ጆርናል ኦፍ ፋይናንስ ይሆናል፣ ዋሬቨር ጆርናል፣ ጆርናል ኦፍ ኮምፒውተር ሳይንስ ሊሆን ይችላል። ዋሬቨር ጆርናል ስሙ ታስገቡለታላችሁ። እዚህ ጋር ይራለ መቼ እንደተጻፈ ማለት ነው። ከዛ በኋላ ከስንት እስከ ስንት ፔጅ እንደወሰዳችሁ፣ ለምሳሌ ከሶስት እስከ ሰባት ሊሆን ይችላል የወሰዳችሁት፣ ወይ ደግሞ ከአራም መጽሐፍ እንደ ልክ ጆርናል ብዙ ጆርናል ከሆነ ደግሞ ለምሳሌ ፔጁ ትልቅ ከሆነ ከ122 እስከ 128 ሊሆን ይችላል። ዋሬቨር ማለት ነው። እንደዚህ አድርጋችሁ ማስገባት ትችላላችሁ። ከዛ ደግሞ አዲሽናል ነገሮች ካሉት እዚህ ጋር ሾው ኦል በቢብሊዮግራፊክ ፊልድስ የሚለውን ክሊክ አድርጋችሁ ሌላ አዲሽናል ፊልዶች ቢኖሩት ለምሳሌ ቮሊዩም ካለው እዚህ ጋር እንደምታዩት፣ ከዛ ዲኦአይ ነምበር ካለው እዚህ ጋር ዲኦአይ ልክ ዩአርኤል አለች ዲኦአይ እሷም ካለች እዚህ ጋር ማስገባት እችላለሁ። ኖርማል ዩአርኤል ካለው ከሆነ ሳይት ላይ ከወሰድኩት ዩአርኤል ማስገባት እችላለሁ። የምፈልጋቸውን እዚህ ጋር ማስገባት እችላለሁ ማለት። ስለዚህ ክሪቲካል የሚባሉትን ምን ያደርግበታል ማለት ነው። እዚህ ጋር እንደምታዩት ቀይ ኮከብ ያደርግበታል፣ ሪኮመንድድ ፊልድስ ናቸው ማለት ነው። ስለዚህ እንደዚህ ቀይ ያለበትን ከከተትን ሌሎቹ ኢስናት ማንዳታሪ እንደማለት ነው፣ ማንዳታሪ አይደሉም። ግን ምን ማድረግ እችላለሁ? አሁን ለምሳሌ ጆርናል ላይ ምን መጨመር እችላለሁ? ቮሊዩም ብዙ ጊዜ የተለመደ ነው። ይሄ ዲዩአይም እዚህ ገችኛው ዲዩአይም ብዙ ጊዜ የተለመደች ስለሆነች መጨመር እችላለሁ ማለት ነው። ካልሆነ ግን እነዚህ ሊስቶች ብቻ እዚህ ጋር በትንሹ ያሉት ሊስቶች በቂ ናቸው ማለት ነው። ከዛ በኋላ ኦኬ እለዋለሁ ማለት ነው። ሶ ኦኬ ስለው እዚህ ጋር እንደምታዩት የላስት ኔሜን እና አመተ ምህረቱን አስቀመጠ ማለት ነው። ሶ ዲስ ዋን ኢዝ ሪፈረንስ። ስለዚህ ይሄኛው ቦዲ ላይ ወይ ደግሞ መሀል ላይ ኢንትሮዳክሽን ላይ፣ ሊትሬቸር ሪቪው ላይ፣ ሜቶዶሎጂ ላይ፣ አናላሲስ ላይ፣ ሪኮመንዴሽን ምናምን ላይ አዲሽናል ኖርማሊ ሪኮመንዴሽን ከራሳችን ስለምንጽፈው ብዙ ጊዜ ሪፈረንስ የለውም። ስለዚህ ሪፈር የምናደርግባቸው ወይ ደግሞ ከሆነ ቦታ ያመጣንባቸው መሀል ፔፐራችን ላይ ያለው ነገር ላይ ሁሉ ምን ማድረግ አለብኝ ማለት ነው? እንደዚህ ሪፈር ማድረግ አለብኝ ማለት ነው። ከዛ መጨረሻ ላይ ምንድነው የማደርገው? መጨረሻ ፔጅ ላይ ምን አለኝ? ልክ ሪኮመንዴሽንና ኮንክሉዥን ምናምን አልቆ ቻፕተር 5 አልቆ ምን ይጀምራል ማለት ነው? ሪፈረንስ ይጀምራል አይደል? ሶ እዛ ቦታ ላይ ሄደና ምን አደርጋለሁ? ቀደም ምን አድርጌያለሁ? ሳይት አድርጌያለሁ። እዚህ ጋር በላይ 2019 የምትለው አውቶማቲካሊ ሳይት ተደርጋለች። ከዛ በኋላ ምን አደርጋለሁ? መጨረሻ ሪፈረንስ የሚለው ላይ ሄደና እዚህ ጋር ቢብሊዮግራፊክ የምትለው ነው ያለው። እዚህ ጋር ሪፈረንስ ላይ ቢብሊዮግራፊክ ትላለች። እሷ ጋር ክሊክ አድርጌ ምን እላለሁ? ሪፈረንስ የምትለዋን ክሊክ አደርጋለሁ ማለት ነው። ስለዚህ አጠቃላይ ኢንፎርሜሽኑ ምን ያደርግልኛል ማለት ነው? ሪፈረንስ የሚባለው ላይ ይጨምርልኛል። በላይ ዜድ 2019 ኤፌክት ኦፍ ሳይኮሎጂ ኢን ሂውማን ማይንድ። ከዛ በኋላ እንትኑ የጆርናሉ ስም ሳይኮሎጂ ነው። ከስንት እስከ ስንት ፔጅ እንደተወሰደ አስቀምጠልኝ ማለት ነው። ስለዚህ እንደዚህ አድርጌ ምን ማድረግ እችላለሁ? ሪፈረንስ ላይ መጨመር እችላለሁ። ከዛ ደግሞ አንድ ደግሞ ለኮምፒውተር ሳይንሶች ዝም ብለን ደግሞ እንጨምር አይደል? እንደዚህ እናደርግና ደግሞ ኖርማሊ አዲስ ፔጅ ቢሆን አሪፍ ነው ስለሚለያይ አዲስ እናድርገው። ለኮምፒውተር ሳይንስ ወይ ደግሞ ለቴክኖሎጂ እዚህ ጋር ላምጣው። ከዛ በኋላ ለአይትሪፕሊ ደግሞ ልንጠቀም ማለት ነው። ሶ አይትሪፕሊ ስንጠቀም አሁንም ልክ ከሆነ ቦታ የመጣዋት ጽሁፍ አለ። ከዛ በኋላ ሪፈረንስ መጨረሻ ላይ ሄዳለሁ። ሪፈረንስ ወይ ደግሞ መጨረሻ ላይ ብቻ አይደለም ሁሌ አኮርዲንግ ቱ ምንል ከሆነ ለምሳሌ አኮርዲንግ ቱ እንትና ብዬም አኮርዲንግ ቱ በላይ ብለ ለምሳሌ አኮርዲንግ ቱ በላይ 2019 ብለ ለምሳሌ እዚህ ጋር ነው የሚገባ አኮርዲንግ ቱል እና ከዛ በኋላ ሪፈረንስ ላይ የቀድሞዋን እዚህ ጋር ሳይቴሽን የምትለዋን አድ የምትለዋን አድርጌ ምን ይሆናል ማለት ነው እዚህ ጋር ይመጣል። ስለዚህ እሱን እናድርገው። ለምሳሌ አኮርዲንግ ቱ ከዛ በኋላ እንትን የሚባል ነው አይደል የሰውየው ስም ነው መምጣት ያለበት እዚህ ጋር ከሆነ ቦታ ስለወሰር ነው። ስለዚህ እዚህ ጋር ምን አደርጋለሁ? እዚህ ጋር አድ ሳይቴሽን እለዋለሁ። እዚህ ጋር አድ ኒው ሶርስ ልክ እንደ ቅድሙ ልጻፍ እዚህ ጋር
አር ልበለው ኦኬ ከዛ እዚህ ጋር አዲስ ታይትል ሺ 17 ይሁን ፔጁን ለተውላ ሆኖ ከዛ ኦኬ ለበለ እንደምታዩት በላይ 2017 አለ እዚህ ጋር በላይ 2017 አለ ግን እዚህ ጋር ኤፒ ስላረኩት መለሳ እንደና ኤፒ ስለሆነ ነው እዚህ ጋር አይትሪፕል ልቀይረው ሶ አይትሪፕል ልቀይረውና ከዛ በኋላ ተመልሼ እዚህ ጋር በላይ ለበለው እዚህ ጋር እንደምታዩት አንድ ቁጥር አረገበት ማለት ነው አንድ ቁጥር አረገበት ከዛ መጨረሻ ላይ ታች ወርድና ሪፈረንስ ቦታ ላይ እቺ ቢብሊዮግራፊክ የምትለውን ክሊክ አድርጌ ሪፈረንስ ለዋለው ምን ይሏል ማለት ነው አንድ ብሎ ከዛኛው የሚለየው በዚህ ነው አንድ ብሎ ዘላለም በላይ ኮምፒውተር ሳይንስ ከዛ ደግሞ የጆርናል ኦፍ ኮምፒውተር ሳይንስ ነው 2019 እዚች አንድ ምንድነው ማረገው ማለት ነው የማን እንደሆነ ሲፈልግ የቴክኖሎጂ ወይ ደግሞ ኮምፒውተር ሳይንስ ሲሆን እቺ ቁጥሯን ይዘን አንድ መሆኗን አይቼ ወርጄ ምንድነው ማረገው ማለት ነው ማን የጻፈው የሚለው ነው ማየው ማለት ነው ግን የኤፒኤስ ሲሆን ደግሞ የሶሻል ሳይንስ ሲሆን ግን ምንድነው የሚሆነው እዚህ ጋር በላይ 2019 ነው የሚሆነው ማለት ነው ራሱ ሙሉ ለሙሉ ጫፏን ያስቀምጥልኛል የአውተሩ ማለት ነው እዚህ ጋር እዚህ አንድ የሚባል በቅንፍ ውስጥ አንድ የሚባል የለም ማለት ነው ኤፒኤ ላይ እዚህኛው ጋር ግን instead of the name or the last name እና አመተ ምህረቱን ከሚያስቀምጥ ውጪ ምን ያደርግልኛል በቅንፍ ውስጥ ቁጥሯን ብቻ ነው የሚያስቀምጥልኝ ስለዚህ አንድን ቀጥል ሌላ ጽሑፍ እንጻፍና አሁን ዲፈረንሱን እንደነየው ማለት ነው ሁለት ብሎ ይቀጥላል ማለት ነው ስለዚህ እዚህ ጋር አድጋሚ ሌላ ሶርስ ላስገባ እዚህ ጋር ላስት ኔም ከበደ ፈርስት ኔም አበበ አር ልበለው ኦኬ ከዛ በኋላ ታይትል supply chain management ይሁን የጆርናሉም ስም supply chain management ይሁን የሩ 1990 ነው volume 2 ነው page ከ23 እስከ 27 ነው ሰርኩት በቂ ነው ኦኬ ለበለ ሁለት አለ እዚህ ጋር እንደምታዩት ከዛ ሁለት ካለ በኋላ ታች ስንወርድ ምን አላረገበትም አልጨመረውም ማለት ስለዚህ ምን ማድረግ አለብኝ ሁሉ አዲሽናል ሪፈረንሶች ከመጀመሪያ በኋላ ስናስገባ እንደ ቅድሙ እዚህ ጋር መጥቼ ቢብሊዮግራፊክ ላይ ሪፈረንስ ያመለው አሁን አፕዴት ነው ያልኩ የሚሄደው ልክ እንደ ቴብል ኦፍ ኮንቴንት ስለዚህ ቴብል ኦፍ ኮንቴንት ቪዲዮን ካላያችሁት ደግሞ ወደ ኋላ ተመለሱና ስለ ወርድ ኤዲቲንግ ሁሉም ነገር የሚያስፈልጋችሁ አለ ከአንድ ጀምሮ ማለት ከፓርት 1 ጀምሮ ስለዚህ ቻናሉ ላይ ገብታችሁ ማየት ትችላላችሁ ኤዲቲንግ ሙሉ ለሙሉ ስለጨረስ ነው ማለት ነው ስለዚህ አፕዴት ላይ ገባለሁ አፕዴትን ክሊክ ሳደርገው ምን ይሆናል ሁለት ብሎ ኤ ከበደ supply chain management ይላል ኤክስትራ ማለት እናንተ ሙሉ ኢንፎርሜሽን ነው የምትከተው ይሄኛው ለሳምፕል ስለሆነ ማለት ነው ስለዚህ እዚህ ጋር ምን ይያለ ቀጠለ ማለት ነው አንድ ሁለት ይያለ ቀጠለ ሶ አንድ ሁለት ይያለ ቀጠለ እንጂ ምን አይደለም ማለት ነው ኢትስ ናት አልፋቤቲካሊ ኦርደርድ ማለት ነው አይደል አልፋቤቲካሊ አይደለም ከዛ ወደዚህኛው ነው ተጠረሙ ወደ ኤፒ እንምጣ ኤፒ ስንመጣ እዚህ ጋር በላይ ብሏል እንደምታዩት ላስት ኔም ከዛ አሁን ላስት ኔሙ ኤም ይሆን እስቲ እንስራ እንዴት እንደሚያደርገው እናያለን ከዛ አድ ኒው ሶርስ አውተር ላስት ኔሙ አበበ ይሆን እንስራ ፈርስት ኔሙ ከበደ አድ ኦኬ ታይትሉ ልክ እንደቀድሞ ችግር የለም ፕሮሰስ ምን ቢየነ ታይፕ ማረጋው ሌላ ሲሆን ምንም ታይፕ ማረክ ስለማይጠብቅባችሁ ችግር የለም 2015 ኦኬ ለበለው ከዛ አበበ 2015 ሆነ ሶ ኤፒኤስ ሆን ደሞ ሚለየው ከዛ በመንደሮ መሰላችሁ ሪፈረንስ ላይ አልፋቤቲካሊ ነው የሚያረጋው ስለዚህ እዚህ ጋር መጥቼ አፕዴት ስለው እንደምታዩት ምንድነበር መጀመሪያ የነበረው በላይ ነበር አይደል የነበረው አፕዴት ስለው አበበ ከላይ መጣ
አበበ ከላይ መጣ። ስለዚህ ምድር ያረጋ የሚሄደው አልፋቤቲካሊ ኦርደር ያረጋቸው ነው የሚሄደው ኤፒኤ ሲሆን ማለት ነው። አይትሪፕል ኢ ሲሆን ግን ኢንስቴድ ኦፍ አልፋቤቲካሊ ኦርደር አንደኛ ያስገባችሁት አንድ ቁጥር ይያለ፣ ሁለት ያስገባችሁት ሁለት ቁጥር ይያለ፣ ሶስተኛ ያስገባችሁት ሶስት ቁጥር ይያለ ነው የሚቀጥለው ማለት ነው። ስለዚህ አይትሪፕል ኤ ይመስላል፣ ኤፒኤ ደግሞ ይሄን ይመስላል ማለት ነው። ስለዚህ በሚቀጥለው ቪዲዮአችን ደግሞ ሪፈረንስ የሚቀጥለው ቪዲዮአችን ደግሞ ምንድነው እናረጋው ከኖርማል ከትክክለኛ ከአዲስ አበባ ዩኒቨርሲቲ ምናምን እናወርድና ወይ ደግሞ ጆርናል እናወርድና ከሆነ ሳይት ላይ ወይ ከሳጌ ሊሆን ይችላል አውርደን ከዛ በኋላ እሱን ደግሞ በትክክል ትክክለኛው እንዴት ነው የምናስገባው የሚለውን ደግሞ እና ያለው ማለት ነው። እስካሁን ስላዳመጣችሁ አመሰግናለሁ። ሪፈረንስ ላይክ ሼር ኮሜንት ሰብስክራይብ ማድረግ እንዳትረሱ። የሚቀጥለውን ቪዲዮም ደውል ምልክቷ ተጫኑ። የሚቀጥለውን ቪዲዮም ስለምለቅ ማለት ነው። ስለዚህ ሪል ደግሞ ሪፈረንስ እንዴት ነው የምናስገባው ትክክለኛ ፔፐሩን እያየን ከሱ ላይ ኮፒ ፔስት እያደረግን እና ያለው ማለት ነው። ይሄኛው ለመጀመሪያ እጃችሁን ለማፍታታት ይሆናል። ከዛ በኋላ ያኛው ነው ትክክለኛው እና ያለው ማለት ነው። እስካሁን ስላዳመጣችሁ አመሰግናለሁ። በሚቀጥለው ቪዲዮ እንገናኛለን። ቻው።